ሰላም ጤና ይስጥልኝ ጓደኞቼ በዚህኛው ቱቶሪያል አብረን የምናየው ቱቶሪያሉ እንቀጥል ይሄ የቦርደሩን ቱቶሪያል እንቀጥልና ቦርደር ላይ እንግዲህ ቤዚኮችን አይተናል። አሁን እስኪ ትንሽ ገባ ብለን እንይ ወደ ቦርደር ማለት ነው። ከቦርደር እንግዲህ አሪፉ ነገር ምንድነው አንድ ያየሁት እኔ ቦርደር ራዲየስ ነው። በጣም ደስ የሚል ፊቸር የሚሰጠው በተለይ ቦርደር ላይ ላሉ ዲቭ ታግ የሚባል አለ፣ ስፓን ታግ የሚባል አለ። ብዙ ጊዜ የምንጠቀመው የፓዲንግ ላለው ነገር ብዙ ጊዜ የምንጠቀመው ነውና ቦርደር ራዲየስ ይባላል። ቦርደር ራዲየስ እንግዲህ እዚች ጋር ይሄ ቀጥ ያለው ነው፣ ጫፍ ጫፉን ካያችሁ ማለት ነው። ወይ ደግሞ እዚህ ጋር ይሄንን ይሁት እስኪ የተጻፈበትን ካያችሁ ከርቭ ነው፣ ትንሽዬ ከርቭ አለው ጫፍ ቦርደሩ ላይ ማለት ነውና እንደዚህ አይነት ፊቸር ማስገባት እንፈልግ ለዚህኛው ለነዚያም ማስገባት እንፈልግ እንዴት ነው ማስገባት የምንችለው ብለን ራሳችንን እንጠይቅ ከሆነ ያኔ ነው እንግዲህ ቦርደር ራዲየስ የሚመጣው። እስኪ ቺን ኮፒ እናርግና እዚህ ጋር የሆነ ቦታ እናስገባው። ፓራግራፋችን ከለሩ ብሉ ነው ብለናል። እንግዲህ እስኪ እዚች ላይ እናስገባ። ቦርደር ራዲየስ 10 ፒክሰል ነው ብለናል። ፋይል ብለን ሴቭ እንበል። ከዛ መተን እዚህ ይሄኛው ማለት ነው እንግዲህ ይሄኛው ነው። ሪፍሬሽ እንበለው። ጫፍ ጫፉን አያችሁታ እዚህ ጋር እዚህ ጋር ዙም ካረጋችሁ ጫፍ ጫፉ ይሄ የሆነ ያክል ከርቭ አለው ማለት ነው። ይሄ እንግዲህ ከርቭ የለውም እንደዚህ ያምራል። እንደዚህ ቫልዩ ቦርደር ራዲየስ የሚያምር ፊቸር ይሰጣል ማለት ነው። በእንደዚህ አይነት መልኩ ለዚህኛው ብንሰጠው ለዚህኛው ራሱ ብንሰጠው የሚያምር ነገር ይሰጣል። ብቻ ውስጥ ያለውና ውጭ ያለው ነገር ቦርደሩ ተመሳሳይ መሆን አለበት ማለት ነው። ሌላኛው የቦርደር ራዲየስ ቫልዩ ምንድነው? በአንድ በኩል ብቻ ሴሌክት አድርገን መስጠት እንችላለን። ለምሳሌ ቦርደር ቦተም ሌፍት ማለት እንግዲህ ቦተም ሌፍት ማለት በዚህኛው ማለት ነው። እዚህ አካባቢ ማለት ነውና ቦተም ሌፍት ላይ 2 ፒክሰል አርግልኝ ማለት ይችላል። እንዴት ነው ማረግ? እንግዲህ እዚህ ጋር መጥቼ CSS ጋር መጣና እቺን ነገር አጠፋለሁ መጀመሪያ። ከዛን ሴቭ ለውና ቦርደሩ የቱ ጋር ቦተም ሌፍት ላይ ራዲየሱን 2 ፒክሰል ትንሽ ስለሆነች 10 እናርገውና እንሞክረው። አሁን እንግዲህ ይሄ የምታዩት ከርቭ ሪፍሬሽ ስናደርገው ይሄ የምታዩት ከርቭ የቱ ጋር አፕላይ ተደረገ ማለት ነው? እዚህ ጋር አፕላይ ተደረገ ማለት ነው። እዚህ ጋር አፕላይ ተደርጓል። እዚህ ጋር ደግሞ አፕላይ አልተደረገም። በዚህም እዚህ ጋር አፕላይ አልተደረገም ማለት ነው። ያ እንግዲህ ምን ፈልገውን መርጠን ምን ፈልገውን ለምሳሌ ይሄ በዚህ ስላለ በላይኛው በኩል ደግሞ እንጨምርበት እስኪ። እንግዲህ ቦተም ሌፍት ነው፣ ያኛው ደግሞ ቶፕ ራይት ማለት ነው የሚሆነው። ቶፕ እዚች ጋር ራይትን በልናችን ነገር ኮፒ አድርገን እዚህ ላይ መተን ፔስት እናርገውና ቺን 10 ፒክሰል እንበለው። እንግዲህ አመተን ሴቭ ብለን ሪፍሬሽ እናደርግ አያችሁት በዚህና በዚህ በኩል ማለት ነው። በዚህ በኩልና በዚህ በኩል ምን አለው ማለት ነው? የራሱ የሆነ ቦርደር ራዲየስ አለው ማለት ነው። በዚህ መልኩ ልንሰጠው እንችላለን ማለት ነውና ሌላኛው እንግዲህ ሁለቱም ሞክራቸው፣ እነዚህ ሞክሯቸው። ሌላኛው ምንድነው ቅድም ስናይ ነበር የቦርደር ስታይል ውስጥ ቦርደር ስታይል ስንሰጥ ለምንድነው ሁሉንም በአንድ የምንሰጠው? በምንፈልገው ብቻ መስጠት ብንፈልግስ? ለምሳሌ ቦርደር ቶፕ ላይ ዶትድ እንዲሆን ማድረግ ብንፈልግ እዚህ ጋር እንመጣና CSSአችን ላይ እንመጣና እዚህ ጋር ፔስት እንበለው ቦርደር ቶፕ ስታይሉም ማለት ነው። እንግዲህ ቶፑን ስታይሉን መምረጥ ይቻላል ማለት ነው። ሁሉም እንዳይሰጥ ማለት ነው። እዛን ዶትድ አድርገው ሪፍሬሽ ስንለው አያችሁት ከላይ ያለው እስከዚህ ድረስ ጽፈቱ ሳይሆን እስከዚህ ከላይ ያለው ብቻውን ዶትድ ሆነ ማለት ነው። ብንፈልግ ደግሞ እኛ ከስር ያለውን ብቻ ማድረግ እንችላለን። ይሄን ኮፒ እንበልና 2-3 ከምንጽፈው ቶፕ ነው ያለው። ቦተሙን ዳሽድ ማድረግ እንችላለን ማለት ነው። ዛት ሴቭ ሪፍሬሽ ስናደርገው ይሄ ቦተሙ ደግሞ ዳሽድ ይሆንልናል ማለት ነው። ከቦርደር ጋር እንደዚህ ያላችሁ እንግዲህ የምፈልጉትን ነገር ማድረግ ትችላላችሁ ማለት ነው። የቀረውን እናንተ ሞክሩት። ጥያቄ ካላችሁ ጠይቁኝ፣ መልስላችኋለሁ። ሰብስክራይብ ሼር አድርጉ። አመሰግናለሁ።